በአማራ ክልል ሰሜን ሸዋ ዞንና የኦሮሞ ብሔረሰብ አስተዳደር ዞን ተፈጸመ የተባለው ግድያ ያስከተለውን መፈናቀልና የደረሰውን ውድመት በማውገዝ ነው የተለያዩ ተቃዋሚ ፓርቲዎች የተናጠልና የጋራ መግለጫ ያወጡት። መያድ፣ ያባና እናት ፓርቲ ባወጡት የጋራ መግለጫ በአካባቢው የአማራ ብሔር ተወላጆችን ኢላማ ያደረገ ጥቃት ሲፈጸም ቆየቱን ጠቅሰዋል። የጥፋት ኃይሎች በተጋቱት ሐሰተኛ ትርክት አማራን በመበቀልና ህዝቡን በማራቆት ከአካባቢው ተማሮ እንዲሰደድ በማድረግ እንቅስቃሴ ውስጥ መሰማራታቸውንም ፓርቲዎቹ አመልክተዋል። ሶስቱም ፓርቲዎች በመወከል አስተያየት የሰጡት የሚያድ ተቀዳሚ ምክትል ፕሬዝዳንት አብርሃም ጌቱ ጥቃት የከፈተውና ንጹሃንን የገደለው ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራው ቡድን እንደሆነ በመግለጽ ወንጅለዋል። በተለምዶ እንደሚባል አባባልና ጅራፍ ይገርፍና ራሱ ይጥዋን ይባላል። እንደው አንድ ቀጥታ የሆነ ሎጂክ ጠይቆ ማንም ኢትዮጵያዊ ዳታ እየከተመ ለአስረኛ ጊዜ ስትነት አሁን የአማራ ልጅ ወይ ላነገደው ነው እያሉ ያሉት ወይስ አማራ ገበሬ ወይስ ነዋሪው ነው የራሱን ጌት የራሱን ንብረት የሚያነግ የሚያካትል? በተለያየ መንገድ እየተደገፉ በከባድ መሳሪያ ልዩ ኃይሉ ተጨፈጨፈ የተባለ መቼም የራሱን በራሱ አይጨፈጭፍም አይደል? እነዚያ ልዩ ኃይሎች እኮ ሰላምና ደህንነት እናስጠብቃለን ብለው በሰላም ሀገር ባሉ እኮ ነው አይደል በድንገት የጨፈጨፋቸው የገበሬው ቤት አይደል የሚቃጠለው? ስለዚህ ይህ ዳይቨርሲፋይድ ነው ነገሮችን ከአንዱ ወደ አንዱ አጀንዳ ለመውሰድ። በተመሳሳይ ጉዳይ መግለጫ ያወጣው የኦሮሞ ነጻነት ግንባር ኦኔግ በአማራ ክልል ኦሮሞ ብሔረሰብ አስተዳደር ዞን በሚገኙ ወረዳዎችና ቀበሌዎች ውስጥ በተቀሰቀሰው ግጭት የብዙ ሰው ህይወት መጥፋቱን፣ ንብረት መውደሙንና በርካቶች መፈናቀላቸውን በመግለጽ ድርጊቱን አውግዟል። መንግስት ለንጹሃን ዜጎች መድረስ አለበት ሲልም ኦኔግ በመግለጫው ጠይቋል። የፓርቲው ህዝብ ግንኙነት አቶ ለሚገመቹ ስለደረሰው ጥቃት ሲያብራሩ ወሎ አካባቢ የሆነ ያለው ነገር ካለነው አደረጃጀቶች ከህዝብ ባገኘነው መረጃ እየተካሄደ ያለ የተቀናጀ ህዝቡን ከክልሉ ጸጥታ አካላትና የፈደራል ታጋጅነት እየተካሄደ ያለውን በየቀናት የሰዎች ህልቂት ከቤት ማፈናቀል እንደሁም ሲቪሊያን ማለትም ማህበረሰቡ አርሶ አደሩ በየቀው በየቤቱ እየተቃጠለበት ያለ ሰብሉ እንደዚሁም ኑሮውን እያናጋ ያለው ላለፉት ቀናቶች በርካታ ቤቶች ኦሮሞ በመሆናቸው ብቻ የኦሮሞ ቤት ለይቶ እየተቃጠለበት የነበረበት ሁኔታ እንደዚሁም ደግሞ ኦሮምኛ ተናጋሪና የኦሮሞ ማንነት ስላላቸው ብቻ በየመንገዱ በየጫካውና ዱሩ የተገደሉበት የተጨፈጨፉበት ያለበት ሁኔታ እንዳለ ግን ካለን አደረጃጀት የሚያስረዳ መረጃ አገኘን። ለጥቃቱ የአማራ ልዩ ኃይልና ፋኖን ተጠያቂ ያደረጉት የኦኔግ ህዝብ ግንኙነት ሰለባዎቹም የኦሮሞ ተወላጆች እንደሆኑ በመግለጽ ወንጅለዋል። በጥቃቱ ሳቢያ በትንሹ 63 ንጹሃን ዜጎች ሞተዋል፣ በሺዎች የሚቆጠሩ ቤታቸውን ጥለው ተሰደዋል በማለት ኦኔግ ይከሳል። በአሜሪካን ሀገር ቨርጂኒያ የሚገኘው የኦሮሞ ሌጋሲና አድቮኬሲ አሶሲሽን ኦላ በበኩሉ የአማራ ልዩ ኃይል ፋኖ ተብሎ ከመጠራው ቡድን ጋር በመሆን ጥር 13 2015 በጅሌ ሙገብ በሚገኙ የኦሮሞ ተወላጆች ላይ ተኩስ ከፍቷል ሲል ወንጅሏል። ሶስቱ የፖለቲካ ፓርቲዎችን በመወከል የተናገሩት የሚያዱ አቶ አብርሃም ጌጡ ግን ጥቃቱ የተፈጸመው ራሱን የኦሮሞ ነጻነት ሰራዊት ብሎ በመጠራው ቡድን ዋንኛ ኢላማዎቹም የአማራ ተወላጆች እንደሆኑ ተናግሯል። እኛ እንደዚህ አይነት ኮንፍሊክትና ግጭት ላይ ሁለቱ ማህበረሰቦች ነው ሊጎዱ የሚችሉት። አሁን ኦሮሞ የት ነው የተቃጠለው ንብረት የወደመው ምናምን የሚለው ምናልባትም እንግዲህ በተኩስ ልውውጥ ካለ ሊጎዳ ይችላል። ኦሮሞውም ወገናችን ነው፣ አማራውም ወገናችን ነው። የእኛ እምነት ግን ማንም ይሁን ማንም የትኛውም ቡድን ይሁን በእርግጠኝነት መናገር የምንችለው ይህን ኮንፍሊክት የቀሰቀሰው የነኮሰው አሁን ወሸኝ እየተባለ የዳፎትም የተሰጠው በተለያየ መንገድ ድጋፍ የሚደረግለት ኃይል እንደሆነ ግን ምንም አያጠራጥርም። ነገር ግን ይህ ኃይል ይህን ኃይል ለመመከት ሲባል አካባቢውን ደግሞ ሰላምና ጸጥታ አስከብራለሁ የሚል አሁን የምትለው የአማራ ኃይልም በለው ሌላውም ኃይል ካለ በተኩስ ልውውጥ ምንም የማያውቀው ሲቪሉ ሊገደል ይችላል፣ ንብረቱ ሊወድም ይችላል። ስለዚህ በአጭሩ እዚህ ሀገር ላይ ሁልጊዜ ፖላራይዝ የሆነ አንዱ አንዱን የሚወቅስበት አንዱ አንዱ የሚነቅስበት የሚያወግዝበት የፖለቲካ እንትን እስካልወደመና እስካልጠፋ ድረስ ነገሩ ይቀጥላል። እስካሁን በቁጥር ደረጃ ይህን ያክል ሲቪል ሞተ፣ ይህን ያክል የሰላም አስከባሪ ወይም ፖሊስና ልዩ ኃይል ሞተ የሚል ነገር አልደረሰንም። ብቻ በአጠቃላይ ግን የአማራን ወደ አንድ አቅጣጫ ምቶ ብትንኩሩን አውጥቶ አገሪቱን ባዶ ለማድረግ እየተሰራ ያለ ትልቅ ሴራና ትልቅ ፕሮጀክት መሆኑን ሁሉም ኢትዮጵያዊ እንዲ
በዚያው ቆውና በዚያ ልክ ይረዳው ነው እንጂ ምን ፈልገው አይቆጥር ይሄ አክላማራ ሞተ ይሄ አክሎሮሞ ሞተ ይያል ሬሹ መውጣትም አንፈልግምኛ ቁጥሩን እየለመደው መጣ ለመድ ነው አሁን 10 ሰው ሞተ በቃ ምንም አይደለም 100 ሰው ሞተ ምንም አይደለም 1 ሰው ሞተ ሲባል ሰው በቃ ለምዶታ ስለዚህ ራሱ ቁጥሩ ሲገለጽ ማሰር የሚያደርገው መለማመድን ፈጥሯል ስለዚህ ያ ዋና ነገሩ ቁጥሩ ላይ 1000 ሰው ሞተ 10 ሰው ተጨፈጨፈ ይሄን ያክል ቢት ወደመ ንብረት ወደመ ሳይሆን ለምንድን ነው መንግስት ይህን ኃላፊነት የማይወጣው አንድም ኦሮሞ እንዲመጣ አንድም አማራ እንዲመጣ አንፈልግም ይሄ በተበላሸና ወደኋላ በሚታይ ቁሞ ቀር በሆነ በቀለጨረ የፖለቲካ አስተሳሰብ ሰላም ወዳድ ህዝብ እንዲወድምና እንዲሞት ስለማንፈልግ ስለዚህ ቁጥር ላይ እኛ ይህን ያክል ስንፈልግም መስማትም አንፈልግም ስለሞተው ሰው ቁጥር ለምን ይመጣል አንድ ሰው እንዲሆን ለምን ይመጣል ነው አጀንዳው። ሶስቱ ፓርቲዎች ባወጡት መግለጫ በተጨማሪ ማብራሪያ ሰጡን። የእናት ፓርቲ ምክትል ፕሬዝዳንት ዶክተር ሰፈ ስላሴ አያለው የጥፋት ኃይሎች ስሉ የገለጿቸውና ለሰሞኑ ጥቃትም ተጠያቂ የሚያደርጋቸውን አካላት በተመለከተ እንደምከተለው አብራርተዋል። በተለይ ቃጣይ ከተማ በሚመለከተው በተደጋጋሚ ጊዜያት ጥቃት ደርሶባት ቃጠሎ ደርሶባት በጣም የተደጋጋመ ያደርጋለው አሁን ያለው ጉዳይ የዛ ጥያና ያንን ወደ አንድ ደረጃ ከፍ የሚያደርግ ነገር እንደሆነ ዛጋን እንመለከታለን። ሶስት አካላት በዚህ የራሳቸው ሚና አላቸው። የፌደራል መንግስቱ ሀገርን እንደሚያስተዳድር አካል ኃላፊነቱን ይህን አካባቢ በተመለከተ ተወጥቷል ብለን አናምንም። የአማራ ክልላዊ መንግስት በዚህ ጉዳይ ኃላፊነቱን ተወጥቷል ብለን አናምንም። በዚህ የኦሮሚያ ብሔራዊ ክልላዊ መንግስትም በተዘዋዋሪ መንገድ ወይ ደግሞ እዛ ውስጥ ያሉ የመንግስት አካላትም እጃቸው ሊኖር ይችላል የሚል ተጠርጣሪ ያለፈ ነገር ይባላል። ኢትዮጵያ በዘመኗ በታሪኳ አይታው እማታውቅ ሰቆቃ ውስጥ ነው ዛሬ እያለች ያለችው። አሁን አማራ ሞተ፣ ኦሮሞ ሞተ፣ ኦሮሚያ ተናጋሪ ሞተ ያለች ያቀጥል። ኢትዮጵያዊ አንድም ኢትዮጵያዊ በምንም አይነት ምክንያት ህገወጥ በሆነ አይነት መልኩ ህይወቱ ሊጠፋ አይገባም። የአማራ ክልላዊ መንግስት ሰሞኑን ባወጣው መግለጫ ጥር 13 ቀን 2015 ዓ.ም ምረት ከቀኑ 9 ሰዓት አካባቢ ጀምሮ በእፍራታ ግድም ወረዳ ጆሃ ቀበሌ በሚገኙ የአማራ ልዩ ኃይል ፖሊስና በፌደራል ፖሊስ አባላት ላይ ጸረ ሰላም በሚል በገለጻቸው ኃይሎች ጥቃት መፈጸሙን አስታውቋል። ጸረ ሰላም በሚል የገለጻቸው ኃይል ግን በስም አልጠቀሰም። ኤፒ ያነጋገራቸው የአይን እማኞች ግን ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራው ቡድን አባላት እንደሆኑ የታመኑ ታጣቂዎች የአማራ ልዩ ኃይል የሚጠቀሙበት ካምፕ ላይ ጥቃት ሰንዝረው ሃያዎቹን መግደላቸውን አስረድቷል። ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራውና ሸኔ በሚል በአሸባሪነት የተፈረጀው ድርጅት ቃል አቀባይ ኦዳ ተርቢ ሰራዊታቸው በአካባቢው እንደሌለ በመግለጽ ውንጀላውን አስተባብለዋል። ለአሜሪካ ድምፅ ፀሐይ ዳምጠው ከአዲስ አበባ።